ሰላም ጤና ይስጥልን ክብራትና ክብራን በመላለም ላይ የምትገኙ እጅግ በጣም የሞዳችሁ እጅግ በጣም የማከብራችሁ እህት ወንድሞቼ ያገሬ ልጆች የኢትዮጵያ ያበሻ ኩራቶች በያላችሁበት ሰላምታ ይድረስ ይያልኩኝ ተመስገን ደረጀኝ ዛሬም እንደተለመደው ሳነብ ካገኘሁት ልንማማርበት እንችላለን ብያሰብኩት ለእናንተ ይሆን ዘንድ እንዲህ ላቀርብላችሁ መጥቻለሁኝና እናንተም በጥሞና እንድታዳምጡኝ ባክቦት ጋብዛለሁ። የዛሬ እንግዲህ ምንባባችንን በድምጽ ቀይረን ስናደምጠው ረስንስጠው ካልን ረስንሰጠው ጥያቄህ ሲስተካከል የጥያቄህ ምላሽ በትክክለኛው ሰአትና ትክክለኛ ሆኖ ይሰጥሀል ይለናል። እስኪ ርዕሳችንን በደንብ ሊገልጽልን የሚችል አንድ ታሪክን እናዳምጥ። አብረን እንቆይ። አንድ እድሜያቸው የጠና እንዲሁም ደግሞ ማየት የማይችሉ ልበ ብርሃን ግን ያላቸው አዛውንት ሁልጊዜ መንገድ ዳር ተቀምጠው ይለምኑ ነበር። ሁሌም በሚለምኑበት ወቅት አንድ የማይለያቸው ጽሑፍ የያዘ ካርቶን አጠገባቸው አለ። በካርቶኑ ላይም እንዲህ የሚል ጽሑፍ አለ። ማየት አልችልም እርዱኝ የሚል ጽሑፍ በካርቶኑ ላይ ነበር። አላፊ አግዳሚውም ሰው ጽሑፉ እያየ ባጠገባቸው ያልፋል። አንዳንዱ ያለውን ቃል እያደረገ የተቀረው ደግሞ ዝም ብሎ ትቷቸው ያልፋል። ነገር ግን አንድ ቀን እጅግ በጣም ድንቅ የሆነ ነገር ተፈጠረ። ወቅቱ ጠዋት ነው። ከዚህ በፊት የማያውቃቸው አንድ ጎልማሳ ወደ እርሳቸው ቀረበ። መቅረብም ብቻ አይደለም፣ ቁጢጥ ብሎ ጽሑፍ የያዘውን ካርቶን አንስቶ ጫር ጫር ማድረግ ጀመረ። ምንም አይነት ንግግር የለም። ማነህ ቢሉትም መልስ የሚሰጣቸው አካል አላገኙም። ካርቶኑ ላይ ጫር ጫር አድርጎ ሲጨርስም መልሶ አስቀመጠው። ከዛም ለጥያቄያቸው ምንም ምላሽ ሳይሰጣቸው እንዲሁም ገንዘብም ለጥያቄያቸው ሳይሰጥ ትቷቸው ይሄዳል። እኚህ ጎልማሳም በሚሰሙት ነገር ማየት ባይችሉም በሚሰሙት ነገር ግራ ተጋቡ። ሰውየው አጠገባቸው መጥቶ ሲቆም እሳቸው መስሏቸው የነበረው በጣም ብዙ ብር ሊሰጣቸው አሊያም ደግሞ ችግራቸው ሊጠይቃቸውና ሊረዳቸው መስሏቸው ነበር። ነገር ግን ምንም ሳይል ነበር ጥሏቸው የሄደው። ትንሽ ቆይቶ ግን የእሳቸውን ሁኔታ የሚለውጥ የሚቀይር በጣም ድንቅ ነገር ተፈጠረ። ባላሰቡት ሁኔታ ባልጠበቁት ሁኔታ አላፊ አግዳሚው ሁሉ ቀደም ያለው ትንንሽ ሳንቲሞችን ሽርፍራፊ ሳንቲሞችን እና የሌለው ደግሞ ዝም ብሏቸው ያለውን ቢሆን ዝም ብሏቸውም ሲያልፍ የነበረው ሁሉ አሁን አላፊ አግዳሚው ሁሉ ያለውን እያወጣ ይሰጣቸው ጀመር። ከሳንቲሞችም አልፎ ብዙ ሰዎች ብር በእጃቸው ይሰጧቸው ጀመር። እኛ አዛውንት ሽማግሌም ግራ ተጋቡ። ቆያ ሰውዬ ምን አድርጎ ነው የሄደው ብለው ራሳቸውን ሲጠይቁና ግራ ሲጋቡ አሉ። በዛች ሰዓት ብዙ ሰዎች የረዷቸው ወሩን ሙሉ
ለምነው መጽዋት ጠይቀው ካገኙት ይበልጥ ነበር። በጣም ድንቅ ነው። በዚህ ግርምት ቆይተው ወደ ምሳ ሰዓት አካባቢ አንድ ሰውዬ ወደ እርሳቸው ይመጣል። እርሳቸውም በጥርጣሬ መልክ አንተ የቅድሙ ሰው ነህ፣ የጠዋቱ ጽሑፍ የጻፍከው ሳናግርህ ምላሽ ሳሰጠኝ የሄድከው ቆይ ምን ብለህ ነው የጻፈው ልጄ? እያሉ ተከታታይነት ያላቸውን ጥያቄዎች ያ ሰው ምላሽ ሳይሰጣቸው መጠየቅ ጀመሩ። ያ ሰውም በደስታ አባቴ፣ በእርግጥ በገንዘብ አረዳሁትም፣ ነገር ግን ጽሑፉን እንዳየሁት የተጻፈው ነገር ሰዎች እርስዎን እንዲረዶት ወይም እንዲያግዞት ብዙ የማያስችልና ሰዎችን ለእርሱ ያላቸውን ስሜት እንዲገልጽሎት የሚያስችል አለመሆኑን ስለተረዳሁኝ የተጻፈውን ነው የለወጥኩት እንጂ ሌላ ምንም አላደርኩም አላቸው። እኮ ምን ብለን የጻፍከው ብለው ጠየቁት። መጀመሪያ እርሶ የያዙት ካርቶን ላይ ማየት አልችልም እርዱኝ ይል ነበር። እኔ ደግሞ ከጀርባው አዞርኩና ዛሬ ቀኑ ደስ ይላል ግን እኔ ያላየው ብዬ አስተካከልኩት። አዩ አባቴ፣ ሰው ይህንን ሲያነብ የእርሶን አለማየት ሳይሆን የራሱን ማየት ስለሚያስብ በደስታ ለእርሶ ያለውን ይለግሳል አላቸው። እኛ አዛውንት ሽማግሌም ይህ ወጣት ያደረገውን ነገር በቃላት መግለጽ አቅቷቸው እጁን እየሳሙ አመስግነው ያደረገላቸው ነገር ትልቅ እንደሆነ ነግረውት ተለያዩ። ታሪካችን እንዲህ ነው። እንግዲህ ከዚህ ታሪክ ላይ በጣም ብዙ ነገሮችን እንማራለን። ምናልባት ታሪኩ እንደያለንበት እድሜ እንዳለን አስተሳሰብ እንዳለን እይታ እንዳለን አመለካከት እንዳለን ሰብእና ሊለያይ ይችላል። ከዚህ ታሪክ ውስጥ ልናገኘው የምንችለው ፍሬ ሐሳብ ማለት ነው። ነገር ግን አንድ የማይካድ ነገር ቢኖር ለመሻታችን ለጥያቄያችን ትክክለኛ ምላሽን ማግኘት የምንፈልግ ከሆነ በየትኛውም ጊዜና በየትኛውም ሰዓት ላይ ለምንጠይቀው ጥያቄ ትክክለኛው ምላሽ ማግኘት የምንፈልግ ከሆነ ጥያቄያችንን ማስተካከል እንዳለብን ነው። ምናልባት ዛሬ ላይ ሰዎችን፣ ድርጅቶችን፣ ቤተሰብን፣ መንግስትን፣ ተቋማትን እንዲሁም ደግሞ ፈጣሪን ብዙ ወይም ደግሞ የተለያዩ ነገሮችን እየጠየቀን ሊሆን ይችላል። ደግሞም ነው ሰው የሰው ፍላጎት ሁሌም ስለማያበቃ ፍላጎታችን ሊለያይ ይችላል፣ ጥያቄያችን ሊለያይ ይችላል። እየጠየቅን ያለ ነው ግን ነገር ግን ለጥያቄያችን ትክክለኛ ምላሽ ማግኘት የምንፈልግ ከሆነ አሁንም ነገም ከነገ ወዲያ ሁሌ ጥያቄያችንን ማስተካከል ይኖርብናል። ምክንያቱም ሰው በሀሳቡ ወይም በአእምሮ ያሰበውን በልቡ ያመነውን ያንኑ ነው የሚሆነው፣ ያንኑ ነው የሚያገኘውና ስለዚህ በልባችን ምንድን እያመን ያለ ነው፣ በሀሳባችን ምንድን እያሰብን ያለ ነው፣ በአንደበታችን ደግሞ አውጥተን እየተናገርን ያለ ነው ያን በአእምሯችን ያሰብነውን በልባችን ያመንነውን ነገር ነው እና የምንናገረው። ስለዚህ እነዚህን ነገሮቻችንን ጥያቄዎቻችንን ማስተካከል ስንችል ለጥያቄያችን ትክክለኛውን ምላሽ በትክክለኛው ሰዓትና ጊዜ ላይ ይሰጠናል። ምክንያቱም ጠይቁ ይሰጣችኋል የተባለ። ስለዚህ ጥያቄያችን ግን ትክክለኛ ሲሆን ይበልጥ ደስተኛ የምንሆንበትን ምላሽ እናገኛለን። ስለዚህ ጥያቄያችንን መመርመርና ማየት ይጠበቅብናል።
ጥያቄያችን ሁሌም ቀናዊ አጥፊ ሳይሆን አልሚ ቢሆን ደግሞ ለኛም አካባቢያችን ላሉም ሰዎች ለዓለምም መትረፍ መድረስ የምንችልበትን እድል እንፈጥራለን ለራሳችን ለማንም አይደል። ስለዚህ ጥያቄያችን ቀናዊ መሆኑን እኛንም ይሁን ሌሎችን የሚያጠፋ ሳይሆን የሚያለማ መሆኑን ቆም ብለን መመርመር ማየት ይጠበቅብናል እላለሁ። የዛሬ ቆይታችን እንግዲህ ይሄንን ይመስል ነበር። እርግጠኛ ነኝ ቆንጆ ነገርን ተገንዝባችኋል ብዬ አምናለሁ። ይስተካከል፣ ይጨመር፣ ይህን ነገር ብታቀርበው ብላችሁ የምታስቡ ካላችሁ ደግሞ አስተያየት ልትሰጡኝ ትችላላችሁ። እኔም ደግሞ ለማረምም ለመታረምም ለማቅረብም ሁሌም ዝግጁ ነኝ ማለት ነው። አመሰግናለሁ። አድራሻ ከታች አስቀምጥላችኋለሁ። ሲዋልተቶፕ